በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ እግዚአብሔርን የምትወዳችሁ ሁላችሁ የእግዚአብሔር ቤተሰቦች እግዚአብሔር ፍጹም ሰላምታ እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግን የረዳን ስናሳዝነው ደስ ያሰኘን ስንሰበር የጠገነን ስንወድቅም ያነሳን ምህረቱን ቸርነቱን ይቅርታውን መለኮታዊ ፍቅሩን በእኛ ላይ የገለጠ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም ከአጽናፍ እስከ አጽናፍ የተከበረና የተመሰገነ ይሁን። ለቃል መውረድ ለድነት ምክንያት የሆነችን እግዚአብሔርን ያየንባት መስታወታችን ባሕረ ሳትን የተሻገርንባት መርከባችን ምክንያት ዲህን እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ እንዲሁ የተከበረና የተመሰገነ ይሁን። የጻድቃን የሰማዕታት የቅዱሳን የደናግል የመነኮሳት ክብርን ሁሉ የሰጣቸው በረከታቸው ጸሎታቸው ምልጃ ረድኤታቸው ከሁላችንም ጋር ለዘላለም አድሮ ጸንቶ ይኑር። እግዚአብሔር ቢረዳንና ቢፈቅድልን ምስጢር ጥበቡን ገልጾልን እንዲያስተምረን በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 27 ላይ ያለውን ኃይለ ቃል መነሻ አድርገን እግዚአብሔር እንደረዳን እንደፈቀደልን እንማማራለን። የምስጢር ባለቤት የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ምስጢር ገልጾ ለሁላችንም እንዲያስተምረን እንዲመክረን የሱ የአምላካችን መልካም ፈቃድ ይሁንልን። አይዟችሁ እኔ ነኝ አትፍሩ አላቸው። የማቴዎስ ወንጌል ምዕራፍ 14 ከቁጥር 27 አምላካችን መድህን ዓለም ኢየሱስ ክርስቶስ ደቀ መዛሙርቱን በታንኳ ተሳፍረው ወደ ማዶ እንደሄዱ ካዛቸው በኋላ እርሱ ሊጸልይ ወደ ተራራ ወጣ ይላል። በዛን ጊዜ ብዙ ሕዝብ ከሱ ጋር ነበሩና ደቀ መዛሙርቱ በታንኳ ተሳፍረው እየተጓዙ ባሉበት ሰዓት ላይ በአራተኛው ክፍለ ጊዜ ምሽት ላይ ታላቅ የሆነ አውሎ ነፋስ ተነሳ ይላል። ደቀ መዛሙርቱ ያሉት በታንኳይቱ ላይ ነው። ከባድ የሆነ ጨለማ አለ። እንደገናም ደግሞ ባህሩ ሊቀበላቸው ነው። ማዕበል ደግሞ እየናጣቸው ነው ያሉትና እጅግ ተጨነቁ ይላል። ነገር ግን እዛው መርከባ ውስጥ እንዳሉ ደቀ መዛሙርቱ ወደ አምላካችን ወደ መድን ዓለም ወደ ፈጣሪ ወደ እግዚአብሔር መማጸን ጀመሩ። እግዚአብሔር እንደሚያድን እግዚአብሔር እንደሚታደጋቸው እግዚአብሔር ከመጣባቸው መከራ ስቃይ ፈተና እንደሚያድናቸው እርግጠኛ ስለሆኑ እዛው ባህሩ ላይ እንዳሉ በታንኳ ውስጥ ጌታ ሆይ አድነን እርዳን ያሉ ጮሁ ነው የሚለው። እንግዲህ ያስፈራቸው ሶስት ነገሮች አሉ። አንደኛው ጨለማ አስፈርቷቸዋል። በሁለተኛ ደረጃ ደግሞ ማዕበሉ አንድ ጊዜ በቀኝ አንድ ጊዜ በግራ አንዴ ወደፊት አንዴ ወደኋላ እየደፈቀ እየናጣቸው ስላሉ በዚህ በማዕበሉ ሁከት የተነሳ እየተጨነቁ እየተረበሹ ነው ያሉት። በሶስተኛ ደረጃ የባህሩ እምብርት ላይ መካከለኛ ቦታ ስላሉ ባህሩን አይተው እጅግ የተጨነቁ ናቸው ያሉትና በዚህ ጊዜ ጮሁ ነው የሚለው። እንግዲህ ጩኸት ከመከራ ያሻግራል። ለቅሶ፣ ጸሎት፣ መከራን፣ ስቃይን በሙሉ እንድንሻገር ይረዳናል። የማይታለፈውን እንድናልፍ ያደርገናል። የነበረውን ታሪካችንን የከበረንን ፈተና መከራ የከበደብንን ነገር በሙሉ አምላካችን እግዚአብሔር ያርቀዋልና እንግዲህ በባህር ላይ በይበልጥ ቅዱስ ጴጥሮስ በ53 ዓመቱ እንደጠራ መተርጉማን እንግዲህ ይናገራሉ። እንግዲህ ከባህር ጋር ኑሮውን ህይወቱን ስለገፋ የባህርን ነገር ያውቃል። ዋናውን ቢባል ሌሎች የሚሻገርባቸው ሊጠቀማቸው የሚያልፋቸው ጉዳዮችን ያውቃል ይረዳልና ነገር ግን ያንን አልተጠቀመም። እግዚአብሔር አምላክን
ከአስራ አንዱ ሐዋርያት ጋር በመሆን ስለተማጸነ ስለጸለየ ወደ እግዚአብሔር ስለጮኸ አምላካችን ኢየሱስ ክርስቶስ መከራቸውን ስቃቸውን የደረሰባቸውን ነገር ስላየና ስለተረዳ ወደ እነሱ ቀረበ ነው የሚለው። እግዚአብሔር በመከራ ውስጥ በስቃይ ውስጥ በህመም ውስጥ በችግር ውስጥ ባለን ጊዜ እሱ አምላካችን እግዚአብሔር እንዲደርስልን መልካም ፈቃድ ይሁንልን። ቀረባቸው ይላል። የቀረባቸው ግን እንዴት ነው? ባህሩን እንደ የብስ የረገጠን የመጣው መጫሚያው እንኳን አልሰጠመችም። እንዲሁ ከሰውነቱ አንድ ክፍል እንኳን ዋው የመንቦራጨቅ ስሜት አላሳየም። እንዱኛ የብስን የረገጥ እንደምንመጣ እሱም ደግሞ ባህሩን የረገጠ የቀጠቀጠው የመጣበት ሰዓት ላይ ተጨነቁ ታወኩ ይላል። ሰይጣን ደግሞ በዚህ መካከል ፍርሃትን አነገሰባቸው፣ ጭንቀትን አመጣባቸው፣ ምትሃት አስመስሎ አሳያቸው። እንግዲህ ሶስት ነገር አስፈርቷቸዋል፤ ማዕበሉ፣ ጨለማውና ባህሩ። አራተኛ ግን ያላዩት ነገር፣ ምክንያቱም ሊቀ ነቢያት አባታችን ሙሴ የኤርትራን ባህር በበትሩ ሲመታው ተከፍሎ በደረቅ ሲሻገሩ ነው ያዩት። እነ ኢያሱ የቃል ኪዳኑን ታቦት አክብረው ያንን ባህር በረገጡ ሰዓት ገለል ብሎላቸው በደረቅ ሲሻገሩ ነው ያዩት። እነ ኤልያስ በመጎናጸፊያቸው የዮርዳኖስን ባህር መተው ተከፍሎ በደረቅ ሲሻገሩ ነው። ስለዚህ እንዲህ ባህርን ረግጦ የመጣ ግን ስላላዩ እንግዳ ነገር ስለሆነባቸው ፈሩ ይላል። የዛን ጊዜ ነው ኢየሱስ ክርስቶስ አይዟችሁ አትፍሩ እኔ ነኝ አላቸው። ያን ጊዜ ድምፁን ሰምተውታልና በጎቼ ድምፄን ይሰማሉ ያውቀኛል ይላልና ሰሙት፣ አወቁት፣ ተረዱት። ያን ጊዜ ተረጋጉ ይላል። እግዚአብሔር መረጋጋቱን ለሁላችንም ያድለን። ተረጋጉ። በተረጋጉ ሰዓት ላይ ማዕበሉን እሱ ፈጥሮታልና ፍጥረታትን ሁሉ የፈጠረ አምላክ ስለሆነ ማዕበሉን ገሰጸ ይላል። አሁንም የመጣብንን መከራውን ስቃያችንን ጭንቀታችን አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ የቅዱሳን አምላክ እንዲገስጽልን መልካም ፈቃድ ይሁንልን። ገሰጸ ይላል። በገሰጸ ሰዓት ማዕበሉ ቀጣል ይላል። መርከቢቱም ወይም ታንኳይቷ ወደ ቀድሞ እንቅስቃሴዋና መልካም የሆኑ ጉዞን ቀጠለች ይላል። ያን ጊዜ ነው ቅዱስ ጴጥሮስ ስለተረጋጋ ሰላማዊ መንገድን መጓዝ ስለጀመሩ እባክህ ጌታ ሆይ ወደ አንተ እንድመጣ ፍቀድልኝ እዘዛል አዝዣለሁና አለው። እንዳንተ የብሱን እንደምትረግጥ ባህሩ ረግጠ ወደኛ መጥተሃልና እኔም ደግሞ ባህሩ እንደ የብስ እየረገጥኩኝ ምድሪትን እንደምረግጥ ረግጬ ወደ አንተ እንድመጣ ፍቀድ እዘዝልኛል አዝዣለሁና አለው። የዛን ጊዜ ቅዱስ ጴጥሮስ ከታንኳይቷ ፍንጥር ብሎ ዘለለ፣ ባህሩ ላይ ቆመ ይላል። እግዚአብሔር በማይቆምበት ቦታ ላይ ማቆም ይቻለዋል። ስሙ ለዘላለም ይክበር ይመስገን። የማይታለፈውን የሚያሳልፍ አምላክ ነው። ጨለማውን አሰግዶ የሚደነቅ ብርሃንን ያውም ጨለማው ለዘላለም የሚወገድበት ደማቅ ብርሃንን ተክሎ የሚያሻግር አምላክ ነው። ስለዚህ ያን ባህሩ ላይ ቆመ ይላል። ወደ ኢየሱስ ክርስቶስ ጉዞ በጀመረ ሰዓት ተጠራጠረ ይላል። አሁን ብሰጽምሳል በታንኳይቷና በጌታ መካከል ላይ ባለበት ሰዓት ላይ በውስጡ ፍርሃትን አነገሰ፣ ጭንቀትን አመጣ፣ ጥርጥርን አመጣ። የሚጠራጠር ሰው ደግሞ ከእግዚአብሔር ዘንድ አንዳች ነገርን አያገኝም ነው የሚለው ሐዋርያ ቅዱስ ያዕቆብ በምዕራፍ 1 ቁጥር 5 ላይ። የሚጠራጠር ሰው ከእግዚአብሔር ዘንድ አንዳች ነገር አያገኝም ይላል። ስለዚህ ተጠራጠረ። በተጠራጠረ ሰዓት መስጠም ጀመረ ይላል። መስጠም ጀመረ፣ ውሃው እየከዳው መጣ። የዛን ጊዜ ወደ ጌታ ጩኸቱን ጀመረ። ጌታ ሆይ አድነኝ እያለ ጩኸ። ስለምን ትጠራጠራለህ? ያመንኩ እንጂ የተጠራጠር ካቱና ነው። ያን ጊዜ እጁን ይዞ አወጣ ይላል። እግዚአብሔር አምላካችን ሁላችንን ከመከራ ከስቃይ ከጭንቀት ከዚህ ሁሉ እንዲያድነን እንዲታደገን የአምላካችን መልካም ፈቃድ ይሁንልን። ለዚህ ነው እንግዲህ አይዟችሁ አትፍሩ እኔ ነኝ። አራት ነገር ነው የተከበቡት። ኢየሱስ ክርስቶስ ሰይጣን በውስጣቸው አንግሶባቸው ፍርሃት ጥርጣሬ የበለጠ እስከሚነግስባቸው ጊዜ ድረስ መጀመሪያ ሶስት መከራ ነበር የከበባቸው። አሁን ደግሞ ኢየሱስ ክርስቶስ ወደ እነሱ ሲቀርብ ሰይጣን ምትሃት አስመስሎ ስላሳያቸው አራተኛ ፍርሃት በውስጣቸው መነጨ። ያን ጊዜ ነው ኢየሱስ ክርስቶስ ጠርተውት ነው የመጣው። ጸልየዋል፣ አልቅሰዋል፣ አንብተዋል፣ አድነኝ ብሏል። ለዛ መልስ ሊሰጥ የመጣው ምክንያቱም ችግረኛ ሲጮ እግዚአብሔር ደግሞ ሊረዳ ይመጣል፣ ሊያግዝ ይመጣል፣ ታሪክን ሊቀይር ይመጣል።
እዚሁ መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ያ ችግረኛ ጮኸ እግዚአብሔርም ሰማ ይላል። ሰምቷቸው ይቀርባቸው በዚህ ጊዜ ግን ፍራት በነገሰባቸውና በተጠራጠሩ ሰዓት ግን ኢየሱስ ክርስቶስ አይዟችሁ አትፍሩ እኔ ነኝ አላችሁ። እግዚአብሔር አሁንም ለሁላችንም መቼም በዚህ በኮቪድ-19 ያልተጨነቀ የለም። ከላይ እስከታች ነጭ ሳይል ጥቁር፣ ታላቅ ሳይል ታናሽ፣ የተማረ ሳይል አልተማረ ሁሉን በሚያማክል መንገድ ይህ በሽታ ይወርሽኝ ዓለምን ስላጥለቀለቀ ብዙዎች ተጨንቀዋል፣ ብዙዎች አዝነዋል፣ ብዙዎች ተሳቀዋል። የገዛ ትንፋሻቸውን ሳይቀር እየተሳቀቁ እየተጨነቁ አሉበት። ብዙ ነገሮቻችን ተዘግቶ አሉበት። መከራ ውስጥ የገባንበት እጅግ ከባድ ዘመን ላይ ያለን። ስለዚህ በዚህ ጊዜ መጮህ ያስፈልጋል። ከመጣብን መከራ ይልቅ አሁን በደቀ መዛሙርት ህይወት ውስጥ የምናየው ከመጣባቸው መከራ ይልቅ የመጣላቸው እግዚአብሔር ታላቅ እንደሆነ ተረድተዋል። ከደረሰባቸው ጭንቀት፣ መከራ፣ ሐዘን፣ ከከበባቸው ሞትና ተስፋ መቁረጥ ይልቅ የደረሰላቸው አምላካችን እግዚአብሔር ይበልጣል። ስለዚህ ከደረሰብን ይልቅ የሚደርስልን እግዚአብሔር ታላቅ ነው። ከመጣብን ይልቅ የሚመጣልን እግዚአብሔር ታላቅ ነው። ስለዚህ በእሱ መታመን ያስፈልጋል። እሱን ብቻ ማምለክ ያስፈልጋል። ለእርሱ መገዛት ያስፈልጋል። እርሱን ብቻ ማምለክና በጸሎት በእንባ ወደ እግዚአብሔር ከቀረብን እግዚአብሔር አምላካችን የማይታለፈውን እንድናልፍ ይረዳናል። የማንሻገረው እንድንሻገር ይረዳናል። ስለዚህ ሰው ሁሉ በመከራ ውስጥ በችግር ውስጥ በጭንቀት ውስጥ በገባ ሰዓት እግዚአብሔርን መማጸን የግድ ይላል። ስለዚህ ለደቀ መዛሙርቱ ደርሶላቸዋል። ማዕበሉን ገሷል። የተጠራጠረውን ጴጥሮስን በሙሉ እንዳምን አድርጎታል። ሰላማዊ ጉዞን ሰላማዊ ኑሮን እንዲኖሩ እግዚአብሔር አምላካችን ረድቷቸዋል። ስለዚህ በዓለም ውስጥ ካለን ጊዜ ድረስ ሁለት ተቃራኒ ነገሮች ግድ በሕይወታችን ይንከባለላሉ። ማግኘትና ማጣት አለ። ክብርና ውርደት አለ። ሞትና ህይወት አለ። የተዘፈነበት ቤት ሳይለቀስበት አይቀርም። ሁልጊዜ ፋሲካ የለም። ሁልጊዜ ተርላ የለም። ሁልጊዜ ደስታ የለም። ለምን? የሰው ህይወቱ በምድር ላይ ብርቱ ሰልፍ ነው ስለሚል መጽሐፈ ኢዮብ ምዕራፍ 7 ቁጥር 1 ላይ የሰው ህይወቱ በምድር ላይ ብርቱ ሰልፍ ነው። አንዱን ስንሻገር ሌላው መከራ ሊያጋጥመን ይችላል። አንዱን ስናልፈው ሌላ አጣብቂ ነገር ሊያጋጥመን ይችላል። አንዱን ስናልፍ ሌላ እንደገና እጅግ ለማናልፈው ከባድ ውጣ ውረዶች ሊያጋጥሙን ይችላል። በዚህ ጊዜ ግን ተስፋ መቁረጥ አይደለም። ዛሬ ብዙዎች ተስፋ እየቆረጡ ነው። ራሳቸውን እያጠፉ ያሉ ሰዎች አሉ። እየተጨነቁ እየተሳቀቁ ያሉ ሰዎች አሉ። የሚሆኑትን ያጡ ሰማይ የተከደኑ እስኪመስላቸው ድረስ እግዚአብሔር እንደማያሻግር እየቆጠሩ ተስፋ እየቆረጡ በሐዘን ውስጥ በመከራ ውስጥ በጭንቀት ውስጥ እንዲህ ተከበው የሚኖሩ ምሬትን ሁልጊዜ ከአንደበታቸው የሚያዘንሙ ሰዎች አሉ። ተስፋም ይቆርጣል። ክርስቲያን ተስፋ መቁረጥ የለበትም። እግዚአብሔር አምላካችን ጤናን የሚመልስ አምላክ ነው። ቁስልን የሚፈውስ አምላክ ነው። ማመን ከኛም ይጠበቃል። የሆነ ችግር ውስጥ በገባን ሰዓት፣ ህመም ውስጥም ብንወድቅ፣ ተስፋ መቁረጥ ውስጥ ብንሆን፣ በማናቸውም ነገሮች ውስጥ ብንሆን፣ ሁሉም ነገር ከአምላካችን ከእግዚአብሔር ክንድ በታችን ከኛ የሚጠበቀው ማመን ነው፣ መጸለይ ነው፣ እሱም ብቻ ማምለክ ነው። በቃ እንዲህ ከሆነ አምላካችን እግዚአብሔር መከራውን፣ ስቃዩን፣ ችግሩን በሙሉ አስወግዶ ማሻገር እንደሚችል ብዙ ቅዱሳን መጻሕፍት ላይ ብዙ የቅዱሳን ህይወት ላይ በሰፊው አምላካችን እግዚአብሔር የነገረን ነገር አለ። ስለዚህ በዚህ ምድር ላይ በምንኖርበት ሰዓት ላይ እግዚአብሔር አምላካችንን ከልብ ማመን፣ ለእርሱ መገዛት፣ እሱን ብቻ ማምለክ፣ ተስፋ ሳንቆርጥ በሁሉ መከራ እንገፋለን፣ ነገር ግን አንጨነቅም፣ እናምነታለን እንጂ ተስፋ አንቆርጥም ነው ያለው ሐዋርያው ቅዱስ ጳውሎስ። በሁሉ እንገፋል። መከራው ሊገፋን ይችላል። ችግር ሊገፋን ይችላል። በሽታ ሊገፋን ይችላል። ተስፋ መቁረጥ ሊገፋን ይችላል። ብዙ ብዙ ነገሮች በእኛ ውስጥ ማጣት ከቦን ልንጨነቅ፣ ተስፋ ልንቆርጥ፣ ልንማረር እንችላለን። በዚህ ሁሉ ግን በሁሉ እንገፋለናል፣ ነገር ግን ተስፋ አንቆርጥም፣ እንጨነቃለን እንጂ አናምነታም። ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 4 ቁጥር 7 ላይ የተናገረው ቃል ይሄንን ነው።
እስከ 9 ባለው ቃል ላይ የገለጸልን ይሄንን ነው። ተስፋ መቁረጥ እንደማይገባን ብዙዎች ቅዱሳን ጻርቃንን ህይወት ስናጠና በመከራቸው ውስጥ ትግስተኞች ነው፣ ልበሰፊው ነው፣ ነገር አላፊው ነው፣ ፈዋሻቸው ነው አምላክ። በበሽታ በወደቁ ሰዓት፣ በድካም በወደቁ ሰዓት፣ በማጣት በወደቁ ሰዓት፣ በድካምና በጉስቁልና በወደቁ ሰዓት እንደሚደርስላቸው እርግጠኛ ሆነው ጸሎታቸው እንደማይከለክላቸው ልመናቸው እንደማይከለክላቸው በማመን ይጸልዩ ነበር። እዚህ በመዝሙረ ዳዊት መዝሙር 65 ቁጥር 20 ላይ ልመናዬን ያልከለከለኝ ጸሎቴን የሰማ እግዚአብሔር ይመስገን ነው የሚለው። ስለዚህ እንደሚሰማቸው እርግጠኛ ስለሚሆኑ ይጸልያሉ፣ እግዚአብሔርን ደጅ ይጠናሉ፣ የእሱን ፈቃድ የእሱን ቸርነት የእሱን ምሕረት ይጠባበቃሉ። በዚህ ሁሉ ሲጓዙ እግዚአብሔር አምላካችን ከመከራቸው አንዱን አጣብቅኝ እያላቀቀ እንደገና ሌላ መከራ ሲገቡ አሁን በዛ ውስጥ ሆነው በትግስ ሆነው ብዙ መከራዎችን ብዙ ችግሮችን እንዲያልፉ እግዚአብሔር አምላካችን ብዙዎችን እረድቷልና እግዚአብሔር አምላካችን በችግር ውስጥ በሐዘን ውስጥ በየቤቱ በየጸበሉ በየሆስፒታሉ በተለያየ መንገድ ተጨንቀው አዝነው ተስፋ ቆርጠው ተማረው ያሉትን በሙሉ አምላካችን እግዚአብሔር እንዲፈውስልን እንዲምርልን የሱ ያምላካችን መልካም ፈቃድ ይሁንልን። ስለዚህ እግዚአብሔር አምላካችን ምንድነው ሁላችን ኃጢያት ሲበዛ በደል እርኩሰት እየተንሰራፋ ሲሄድ አሁን ይሄ ወርሽኝ የሰዎች ልጆች ኃጢያት የሰዎች ልጆች ድክመት የሰዎች ልጆች ነውርና አመጻ ስለበዛ ልንቋቋም ያልቻል ጠቢባኑ ብዙ መፍትሄ የሚያመጡ ሰዎች ያልቻሉት ገንዘብ ሊያመጣ ያልቻለም ምርምር ሊያመጣ ያልቻለ ብዙ ድካማቸው ውጣ ወረዳቸው ብዙ መፍትሄ ሊያመጣ ያልቻለው የእግዚአብሔር ጣት ስለሆነ ነው። እግዚአብሔር ባመጣ ነገር ላይ ሰው ሊመልስ አይችልም። ከእግዚአብሔር የሆነ ነገሮች ምንም ፍጥነታት ሊመልስ አይችልም። ስለዚህ ይሄ ሊመለስ የሚችለው ትንቢተ ኤርምያስ ምዕራፍ 30 17 ላይ እንደተናገረው እኔ ጤናህን መልሳለሁ ቁስልህንም እፈውሳለሁ ነው የሚለው። ስለዚህ ፈዋሻችን እግዚአብሔር ነው፣ አዳኛችን እግዚአብሔር ነው። እሱ ነው ጤናችን የሚመልስን፣ እሱ ነው ቁስላችን የሚፈውሰው። ስለዚህ እንዲፈውስልን ዋነኛው መንገድ ሸክም እንዳለብን አውቀን ችግር እንዳለብን አውቀን መከራ ውስጥ እንደገባን ተረድተን ከዚህ የሚያላቅቀንን አምላካችን እግዚአብሔርን እሱን ተስፋ በማድረግ ብቻ ወደ እሱ መቅረብን የሚገባል። መዝሙረኛ ዳዊት ሲገልጽልን ምንድን ያለው? አዎ ትካዜህን አለ። ዛሬ በሽታ ያስተገዛቸው በሽታችን ኑሮውን ያመሰቃቀለባቸው በሽታው የተለያየ ነገሮችን የዘጋባቸው እንዲህ ድቅድቅ ጭለማ መስሎ የታያቸው ብዙ ሰዎች አሉ። ይሄ ስለመጣ እንዲህ አይነት መከራ ስለደረሰ ተስፋ መቁረጥ፣ መማረር፣ ማዘን እንዲህ አይነት ነገር ሳይሆን እግዚአብሔርን እያመለኩ ወደ እሱ መቅረብ፣ ወደ እሱ ማዘን፣ ወደ እሱ መጮህ፣ እሱም ብቻ ማምለክና ፈቃዱ መፈጸም ነው። ትካዜያችንን በእርሱ ላይ መጣ ነው በቃ። እነሱ ደቀ መዛሙርቷን ስለ ጮሁ ነው ያስጨነቃቸው፣ የከበዳቸው፣ ያማራቸው ሞታቸው እንደቀረበ ስላረጋገጡ ጮሁ። ከብዷቸዋል፣ ትካዜ ተክዘዋል፣ አዝነዋል፣ ተጨንቀዋል። ስለዚህ ትካዜን ወደሚቀበል ሸክምን ሁሉ ወደሚያራግፍ አምላክ ወደ እሱ ጮሁ። እዚህ በመዝሙር 54 ቁጥር 22 ላይ ትካዜህን በእግዚአብሔር ላይ ጣል እሱም ይቀበልሃል ነው የሚሉ። ትካዜን በእግዚአብሔር ላይ ጣል። በቃ ያስጨነቀንን የከበደን መከራ የሆነብንን ነገር በሙሉ ትካዜያችን በእርሱ ላይ ስንጥል እርሱ ይደግፈናል፣ እሱ ይረዳናል። ስለዚህ የዓለም ኃጢአት፣ የሰዎች ልጆች ድክመት፣ የሰዎች ልጆች ነውርና አመፅ ያመጣው እንግዲህ ይህ በሽታ መፍትሄ ያልተገኘለቱናል። ስለዚህ መፍትሄ ያለው ከእግዚአብሔር ነው፣ ከአምላካችን ነው። ያስተከዘንን ያስጨነቀንን ግራ የገባን ነገር በእግዚአብሔር ላይ በመጣል ከአመፅ ውስጥ መላቀቅ መቻል አለብን። ከነውር ውስጥ መላቀቅ መቻል አለብን። ከልብ ልከኝ ውስጥ መውጣት መቻል አለብን። ከአመፃ ከግፍ መላቀቅ መቻል አለብን። በቃ የምንስም የእግዚአብሔር ቃል ወደ ህይወታችን መለወጥ መቻል አለብን። ቅዱስ ዮሐንስ በሚያስተምርበት ሰዓት ላይ ህዝቡ ኢየሱስ ክርስቶስ አገልግሎቱን ሙሉ ሰጥቶታልና መንገዱን እየጠረገ የንስሐን ጥምቀት እያጠመቀ እንዲህ መንገድን እየመራ የሚሄድበት ሰዓት ላይ ህዝቡ ቀረቡ ይላል። መምህር ሆይ የነገርከን እግዚአብሔር ቃል ልባችን ነካው፣
ምን ተንግበር አሉ? ምን እናድርግ አሉ? ምንድነው ከኛ የሚጠበቀው? አሉና መጥምቀ መለኮት ቅዱስ ያንስን ጠየቁት። እሱ ምንድነው ያላቸው? ሁለት ያለው አንድስ አለ። የፍቅር ተካፍሎ የመኖርን ነገር በጎ ህይወትን መተዛዘንን አንዱ ያንዱ ሸክም እየተሸከመ መኖር ኑሮ መክፋት እንዳለበት ፍቅርን ገለጸላቸው። በዛ አይነት መንገድ ዝለቁ እንዲሆናችሁ የሰማችሁትን የእግዚአብሔርን ቃል በህይወታችሁ ተርጉሙት በተግባር አሳዩት ብሎ አመለከታቸው። እሺ ብለው ሄዱ። ወዲያው ደግሞ ሌሎች መጡ። ቀራጮች የመንግስት ሰራተኞች መጡ። የእግዚአብሔር ቃል ሁሉን ያማክላል፣ ለሁሉ መልእክት ይተላለፋል፣ ሁሉ ይዳሳል፣ ሁሉን ይመለከታል። ስለዚህ እነሱ መምህር ሆይ እኛስ ምን እናድርግ ምን ተንግበር ብለው አሁንም እነሱም እንዲህ አይነት ጥያቄ ጠየቁት። የዛን ጊዜ መጥምቀ መለኮት ቅዱስ ዮሐንስ የነገራቸው ነገር ምንድን ነው? ከታዘዛችሁት አብልጣችሁ አትተላለፏል። አዎ ስልጣናቸውን፣ ገንዘባቸውን እንዲሁ ያሱን ኃላፊነት የተቀመጡበትን ወንበር ተገን አድርገው ያን ተመክተው የግፍ ግፍ የሚሰሩ ሰዎች ስላሉ፣ በድሃው ጀርባ ላይ ራሳቸውን እንጀራ የሚጋግሩ ስላሉ፣ በድሃው ወዝና እንባ ደም የሚታጠቡ ሰዎች ስላሉ፣ ግፍ አመፃ የሚያበዙ የሚያበረክቱ ሰዎች ስላሉ፣ ድሃን የሚጨቁኑ ስላሉ፣ ፍርድ የሚያንጋድሉ ስላሉ፣ ያ እንዳይሆን ከታዘዛችሁ ታብልጣችሁ ያንኑ መንግስት ባስቀመጠላችሁ መንገድ በትክክለኛው በሀቅ ስሩ አላቸው። ባድ ነገርን አትቀላቅሉ፣ ነውሬውን ነገርን አትቀላቅሉ አላቸው። እነሱም እሺ ብለው ሄዱ። በሶስተኛ ደረጃ ላይ ጭፍሮች ቀረቡ። በዚህ በሉቃስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምናገኘው ታሪኩን ጭፍሮቹ ሲቀርቡ እኛስ መምህር ሆይ ምን እናድርጋሉ? በማንም ላይ ግፍ አትስሩ አላቸው። ዛሬ ግፍ ስለበዛ እኮ ነው። ዛሬ ቤተክርስቲያን ስለነደደ ስለተቃጠለች እኮ ነው። ካህናው ስለታረዱ እኮ ነው። ህዝበ ክርስቲያኑ ስለተገፉ እኮ ነው። ይህ ሁሉ ነገር የመጣው የድሆች ንዋየ ውስጣቸው፣ የህፃናት ንዋየ ውስጣቸው ስለተቸበቸበ እኮ ነው። የግፍግፍ በምድሪቷ ላይ ስለሞላ እኮ ነው። በመጽሐፍ ቅዱስ ሌሎች ታሪኮችም ከምንሰማው በሚልቅ መንገድ እንጂ የሚያንስ አይደለም። እየተሰራ ያለው ይሄ ነው። ይሄ ወረርሽኝ ያልመጣ ይሄውን አመፃችን፣ ይሄ ግፋችን ነው። ከዚህ ካልተመለስን፣ ንስሐ ካልገባን፣ የእግዚአብሔርን ፈቃድ ተግብረን ካልኖንበት በአመፃ ላይ አመፃ የምንጨምር ከሆነ ነቢይ እግዚአብሔር ደረቅ ሐዲስ ነቢይ ልዑል ኢሳያስ እንዳለው አመፃን እየጨመራችሁ ስለምን ገና ትቀሰፋላችሁ? ነው መቅሰት ይበዛል፣ ቁጣ ይመጣል። የልቡን ልከኝነትና አልታዘው አይነት እግዚአብሔርን አላቅም ህዝቡንም አለቅም በማለት እኮ ነው ፈርዖን ዘጠኝ ያክል ተአምራት ሲመጣ አልመለስ ብሎ ልቡን ስላጸና ዘጠኝ ያክል ተአምራት አስረኛ ሞተ በግ አስራ አንደኛ ስጥመተ ባሕር የሆነው መጨረሻ ላይ በባህር ውስጥ ተቀላቅሎ አሸዋ ላይ ተቀላቅሎ በባህር ሰጥሞ የሞተ የመጨረሻ አሟሟቱ ያላማረው የልብ አመፅ፣ ተንኮል፣ ግፍ እንዲህ ምድሪቷ ላይ ስለሞላል። እነሱም የእስራኤላውያንን ጉልበታቸውን የመጠጡ የወለዷቸው ልጆች እንኳን እንዳይስሙ የወለዷቸው ልጆች ረግጠው እንዲገሉ በነ ራሄል ላይ የመረረ ሐዘን ሲመጣ ራሄል ስለ ልጆቹ አለቀሰች፣ መጽናናት እምቢ አለች። የሉምና የሚለው ትንቢታዊ ቃል የተፈጸመው የወለዷቸው መሳም ሳይችሉ ቀንና ሌቱን ሳያውቁ ወዛቸው እጅግ እየተጠፈጠፈ ጉልበታቸው እንደ ሸንኮራ የተመጠጠ በመከራው ስላለፉ ነው። በዛ ውስጥ የመጨረሻ እልባ ሲሰጥ ራሄልን ምክንያት አድርጎ ከ600,000 በላይ የሆኑትን ህዝበ እስራኤልን የመከራቸውን ቀንበር ሰብሮ ያቀረቀሩት ቀና ብሎ እንዲሄዱ የረዳቸው ለዚህ ነው። ዛሬም በመከራ ውስጥ፣ በጭንቅ ውስጥ፣ በሐዘን በትካዜ ውስጥ፣ በተስፋ መቁረጥ ውስጥ ያቀረቀሩትን አምላካችን እግዚአብሔር ቀና ያድርግልን። የታመሙትን ሁሉ ይፈውስልን። የተጨነቁትን ያረጋጋል። የሞቱትንም ነፍሳቸውን ምሮ በአብርሃምና በይስሐቅ ጎን ያሳርፍልን። ሕያዋን የሆኑ ሁላችን ደግሞ በጤንነት በሰላም በፍቅር በመከባበር በመደማመጥ በመልካም አኗኗር እንድኖር አምላካችን እግዚአብሔር ሁላችን ይርዳል። ስለዚህ እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ያን በማለቱ ጭፍሮችም ይሻል በማንም ላይ ግፍ አትስሩ ስላላቸው ከግፍ ለመመለስ ራሳቸው ወሰኑ። የዛን ጊዜም እግዚአብሔር አምላካችን መንገዳቸውን አቅንቶላቸው መጨረሻቸው እንዳሳመረ የንስሐን መንገድ ሁሉ ጠርጎላቸው በመልካም አኗኗር እንዲኖሩ እንደረዳቸው መጽሐፉ ይናገራል። ስለዚህ ይህ ሁሉ ነገር የሚሆነው ምንድን ነው? ኃጢአታችንን አውቀን
ስህተታችን ተረድተን ድክመታችን በሙሉ አምነን ወደ እግዚአብሔር መቅረብ የግድ ይለናል። እግዚአብሔር አምላካችን ቸር ነው፣ ቸርነቱ የበዛ ነው፣ ቁጣ የራቀ ነው። ኃጢአትን እንጂ ኃጢአተኛ ሰዎችን የማይጸየፍ ነው። ነውርን እንጂ ነውረኞችን የማይንቅ ነው። ግፍን እንጂ ግፈኞችን የማይንቅ አምላክ ነው። ስሙ ለዘላለም የተከበረና የተመሰገነ። ስለዚህ አምኖ መቅረብ ነው። ዛሬ በኃጢአት ባህር ውስጥ በበደል ባህር ውስጥ የተዘፈቁ ኃጢአታቸው በራሱ ጨለማ ሆኖባቸው ድቅድቅ ጨለማ ሆኖባቸው የማይገፋ በዛች በዓለም የተመሰለ በባህር የተመሰለችው ዓለም ነች። በዓለም ውስጥ አሁን መከራ አለ፣ ስቃይ አለ። በነፍስም ይሁን በስጋ ስቃይና መከራ ችግርና ጉስቁልና አለ። ስለዚህ ለዚህ ከምንም በላይ እግዚአብሔር አምላካችን ከመከራ እንዲያሻግረን አሁን የተከፈተችው ቤተክርስቲያን እንዳትዘጋ። ምክንያቱም ያኔ የተዘጋ ሰዓት የተገፉ አሉ፣ ሊቆሩ መጥተው ተገፍትረው ጭቃ ላይ ተንደባለሉ ሰዎች አሉ። ለማማተብ እንኳን ጣታቸውን ቀስረው ከግንባራቸው ደረታቸው ላይ ሳያስነኩ ተገፍተው ይወደቁ የተንከባለሉ አሉ። እንቁረብ ብለው እግዚአብሔር እናምልክ ብለው ወደ እሱ እንቅረብ ብለው መጥተው ብዙ የተገፉ አሉ። የተገፉትን ሰዎች ቆጥሮ እግዚአብሔር አምላካችን ለአንድና ለመጨረሻ ጊዜ ቤተ እግዚአብሔርን የተከፈተች እንዲያደርግልን መልካም ፈቃድ እንልን። ስለዚህ መጸለይ ያስፈልጋል። ቤተክርስቲያን እንዳትዘጋ። ቤተክርስቲያን ካህን ምእመናን ሶስቱ እጅ ለእጅ ካልተያዙ ከንቱ ስለሆነ በዚህ ሁሉ መጽናት መበርታት ግድ ይለናል። እንግዲህ ደቀ መዛሙርቱ ባህር ውስጥ ሆነው ያቺ ታንኳ ውስጥ ሆነው ባህር ላይ ያለችው ታንኳ ላይ ሆነው ነው የጮሁት። ዛሬም ያቺ ታንኳ ምሳሌ ቤተክርስቲያን። ቤተክርስቲያን ውስጥ አለን፣ መከራ አለ፣ ስቃይ አለ። ዓለም ውስጥ ያለችው እቺ ቤተክርስቲያን። በዚህ ሁሉ ግን ራሳችንን እያየን ይበልጥም ከኃጢአት ከበደል ከርኩሰ በሽታ ለመላቀቅ ወደ እግዚአብሔር መቅረብ ግድ ይለናል። እያንዳንዱ ሰው ራሱን ማየት የግድ ያስፈልጋል። ራሳችን ማየት ከወዴት እንደወደቅን፣ ምን አይነት ስራ ውስጥ እንዳለን፣ ምን አይነት ግፍ ውስጥ እንዳለን፣ በምን አይነት አካሄድ ውስጥ እንደምንሄድ ራሳችን ልመረምር ያስፈልጋል። በቤተክርስቲያን ታሪክ ትምህርት ስንማር አንድ አባት ሁልጊዜ ጥያቄ የሚጠይቃቸው አንድ ልጅ እንደነበር ይናገራል። ለምንድን ነው ፀሐይ ቀን የምትወጣው? ጨረቃስ ከዋክብትስ ሌሊት የሚወጡበት? ይሄ አጸድ እዚህ ጋር ለምን እንዲህ በዚህ ተተከለ? ይሄ ባህር፣ ይሄ ተራራ እያለ በሚያየው ነገር በሙሉ አባቱን ሁልጊዜ ይጠይቃል። እኛ ቤተክርስቲያን መምህር ናቸው፣ ሰባኪ ወንጌል ናቸው። እና ከዕለታት አንድ ቀን ምን አሉ፣ እጅግ ሲያስጨንቃቸው እኔ የጠየከኝን ጥያቄ ልመልስልህ የምችለው ይሄንን የዓለም ካርታ እንደነበር አድርገ አስተካክለ ገጥመ ስታሳየኝ ነው ብለው የዓለም ካርታ ያለበትን ቀዳደው ጠረጴዛ ላይ ወጫጭቀው ጥለውለት አለፉ። ይህ ልጃችን የዓለም ካርታ ቢሞክር ለመገጣጠም ቢሞክር ቢታገል አልመጣልሃል። መጨረሻ ግን ምን አደረገ? ከዓለም ካርታ በጀርባ በኩል እንዲሁ ከራስ ፀጉር እስከ እግር ጥፍር ድረስ ያለ የሰው አካል ጫር ጫር ተደርጎ የተሳላየ ያንን የተጫጫረውን የሰው ምስል መገጣጠም ሲጀምር ከላይ እስከታች ያለውን ሙሉ አድርጎ ሲያሟላ ገልበጥ ሲያደርገው የዓለም ካርታ ሙሉ ሆኖ አገኘ። የዛን ጊዜ ለአባቱ መልስ አገኘና ከኋላ በኩል ፕላስተር አጣውቆ ከፊት ለፊት ያለችውን የዓለም ካርታ ጠረጴዛ አድርጎ ጠበቀው። አባቱ ሲመጣ ጥያቄ መልስልኝ፣ የጠየከኝን ይኸው መልሻላል፣ እስኪ አምጣ የዓለምን ካርታ። ሲያሳየው እውነትም የዓለም ካርታ አንዷ እንኳን ሳትጎድል ግጥምጥም ብላይ፣ እንዴት ልታመጣ ቻልካል? ይሄ ልጅ የመለሰለት መልስ ምንድን ነው? ሰውየው ከተስተካከለ ዓለሟ ትስተካከላለች አለ። በቃ የዛን ጊዜ ይህንን ርዕስ ይዞ አባትዮ እንዳስተማር ይነገራል። እኛ ስንስተካከል ቤተክርስቲያን ትስተካከላለች። እኛ ስንስተካከል ዓለም ሀገራችን ትስተካከላለች። እኛ ስንስተካከል የተዛባው ጤና ይስተካከላል። እኛ ስንስተካከል የተዛቡት ነገሮች ሁሉ መስመር ይዛሉ። የተዘጉ ነገሮች ሁሉ ይከፈታሉ። ሁሉም ነገር ወደ ነበረበት ይሆናል። ስለዚህ ሁላችን ከውድቀታችን የተነሳን ከርኩሰታችን የተቀደስን ወደ አባቶቻችን ካህናት እየቀረብን በነፍስም ይሁን በስጋ በሚያጋጥመን መከራና ችግር ወደ አምላካችን ጮኸን ከስጋም ይሁን ከነፍስ መከራ፣ ደዌ፣ ችግር አምላካችን እግዚአብሔር እንዲያሻግረን ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ካህናት ቀርበን ኃጢአታችን ተናዘን ስጋው ደሙን ተቀብለን እስከ መጨረሻው እንድንጸና ያልበቃነው እንድንበቃ የበቃነውን ደግሞ እንድንጸና አምላካችን እግዚአብሔር ሁላችን በቸርነት ይርዳን። እግዚአብሔር ይስጥልን።